ስግደላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘወትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን እንፈትሻለን ወነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን። ነሳለው ብሎ እንኳን ሲል አሳቹ ያሉ ነበር የሚከሱት እና ጌታ ኢየሱስ ላይ ከሞላ ጎንደል እኔ የሚያየሁት እነዚህን ክፍሎች ነው መናፍቅ ነው ብለው እንዳሳደዱት ማስተውሰው ከርመ ነው መቼ እሺ አሁን ሐዋርያትስ መናፍቅ ያሉት ነበር ወይ ሐዋርያቶች መናፍቅ ብለው የሚጠሯቸው ነበር ወይ በዛ ጊዜ እስቲ ካርሎስ እስቲ አው እንዲያውም እነሱ መጀመሪያ የተባሉትን እንስኪ ራሳቸው ሐዋርያቶች ከጌታ በኋላ ሲያገለግሉ ጌታ ካረገ በኋላ እስከ ሞት ድረስ የደረሱበት ነገር ያው መናፍቅ ናቸው ሐሰት ትምህርት ነው የሚያስተምሩት ከሚል ነው ጌታ ኢየሱስ ክርስቶስ ታስተውሽ ከሆነ ሐዋርያቶችን ሁለት ሁለት አድርጎ ወደዛች ከተማ ሲልካቸው ምን አላቸው እዟችሁ ሰዎች ምንም ቢሏችሁ እንዳይደንቃችሁ ባለቤቱን በኤልዘቡል ካሉት የቤቱ ሰዎችንማ ሌላም ነገር ሌሏቸው ይችላሉና ብሎ ያለው ነገር አለ። ከዛ ነው ማስተዋሶ። ከዛ ጳውሎስን ታስተውሽ ከሆነ የሐዋርያት ሥራ ምዕራፍ 24 ላይ ሙሉ ታሪክ አለ። ፊሊክስ የተባለ ዳኛ ጋር መናፍቅ የናዝራዊው መሪ እስቲ ላምብበው ክፍሉን 24 ሥራ ምዕራፍ 24 ከቁጥር 5 እስከ 6 ያለው ላምብብ። ይህ ሰው አሉት ለፊሊክስ የሚባለው ዳኛ በሽታ ሆኖ በአለም ባሉት አይሁድ ሁሉ ሁከት ሲያስነሳና የመናፍቃን የናዝራዊው መሪ ሆኖ አግኝተነዋል መቅደስንም ደግሞ ሊያረክስ ሲሞክር ያዝነው እንደ ህጋችንም እንፈርድበት ዘንድ ወደድን ብለው ያዳኛ ፊት አቀረቡት ማለት ነው። ከዛ ዳኛው ምን ትላለ ተከሳሃል አለ ሲለው ጳውሎስ ምን አለ በህጉና በነቢያቱ የተጻፈውን አመኘ ያለ ነገር ግን እነሱ ኑፋቄ እንደሚሉት ያባቶችን አምላክ አመልካለሁ እነሱ መናፍቅ ይበሉት ጌታ እኔ ግን ህግና ነቢያት ላይ ተጻፈን ነው ማምነው በእጃቸው ላይ አለ ያ መጽሐፍ ገብቶሻል ዛሬ እንዳለው አይነት ነገር ነው የተናገረውና የሚገርም ነው። ከዛ ግን ሐዋርያቶች ታስተውሽ ከሆነ በጣም በጣም ችግር ደርሶባቸው ነበር በተለይ ያመኑ ሆነው መልሰው ትምርታቸውን ሚበረዘውን ደሞ ሐዋርያቶች ደሞ መናፍቅ እያሉ የከሰሷቸውን ደሞ እንዴ እንደጠየቅሽ ዋናው የሚታወቀው ታስተውሽ ከሆነ ሐዋርያ ሥራ ምዕራፍ 14 ላይ በርናባስና ጳውሎስ ያቺ እንትምትባላ ከተማ ሄደው ትልቅ ታምር አድርገው ከተማው ለሁለት ተከፍሎ ደርቤን የምትባለው ከተማ ከተማው ለሁለት ተከፍሎ ግማሹ ባነሱ አመኑ ግማሹ ደሞ ያዩድን ትምርት ይዘው በኋላም ጨርሻል እንደውም ጳውሎስን አውጥተውት ሁሉ ገለናል ብለው ጥለውት ያሉበት ታሪክ ማለት ነው። ከዛ ተደስተው ሲመለሱ ወደ አንጾኪያ ከተማ ደግሞ ተበጥብጣ ደረሱ። ያመኑ ፈሪሳውያን የሆኑት ምን እንዳደረጉ ታውቃለሽ መገረዝም ለደነት መጨመር አለበት የሚል ትምርት ገብቶ መመኑ ታውቆ ነው ያገኙት። እና እነ ጳውሎስ ያደረጉትን እዛ ጋር እስቲ ላምብበው ሐዋርያት ሥራ ምዕራፍ 15 ከቁጥር 1 እስከ 5 ያለው ላምጡ ፈጠን ቢ ከፈሪሳውያን ወገን ግን ያመኑት አንዳንዶች ተነስተው ተገርዟቸው ዘንድ የሙሴን ህግ እንዲጠብቁ ታዟቸው ዘንድ ይገባላሉ። በእነሱ በበርናባስና በጳውሎስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከነርሱም አንዳንዶች ሌሎች ሰዎች ከሁለቱም የተመረጡት ሆነው ወደ ኢየሩሳሌም ይወጡ ዘንድ ቀን ተቆረጠ። ከነዛም ሰዎች ተመረጡ ከነዚህም ሰዎች ተመረጡ አላውገዟቸው መናፍቅ ብለው ዝም ብሎ አላውገዙ መደረግ ያለበት ምንድነው ኢየሩሳሌም ማዕከላቸው ሴንተራቸው ስለነበር ኢየሩሳሌም ሄደን እንነጋገር ቀን ከዛም ከነዛም መገረዝን ከመያምኑት
ከነ ጳውሎስን ተያይዘው ወደ ኢየሩሳሌም ሄዱ እና ዛ ሄደው እንደረቷቸው ምክንያቱም ቁጥር 24 ላይ እስከ 26 ያለው ላንብብልሽ የኢየሩሳሌም ቤተክርስቲያን መሪ ነው የሚባለው እንደውም የጌታ ወንድም ያዕቆብ ነው እና እሱ ነው ደብዳቤውን አስይዞ የላከው ያላዘዝናቸው ሰዎች ከኛ ወጥተው አለ ደብዳቤ ሲል ትገረዙ ዘንድና ህግን ተጠብቁ ዘንድ ይገባችኋል ብለው ልባችሁን ያወቁ በቃል እንዳናወጣችሁ ስለሰማን ስለጌታችን ስለኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምን ወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን ብለው ወደ አንጾኪያ ደብዳቤ ላኩላቸው ማለት ነው እና በዚህ ሂደት ነው መናፍቅን እየተከላከሉ የነበረው ታስተውሽ ይኮነ ጳውሎስ በተለይ መጽሐፍ ቅዱስ ላይ ስናይ እንደ ጳውሎስ የስተት ትምርትን የተዋጋ ሰው አለ በያላም ብዙ መልእክቶች የጻፈው እሱ ስለሆነ ብዙ የሱ መልእክቶች ማግኘት እንችላለን ለምሳሌ ገላትያ ውስጥ ታስተውሽ ይኮነ ስድስቱን ምዕራፍ ሲጽፍ የስተት ትምርት እንዲዋጉ ነው ምክንያቱም ገላትያውን ወንጌል ፈጥኖ ገባም ባለት ነው ገላትያ ውስጥ ነው በጣም በፍጥነት ጌታን የተቀበሉና ያመኑ ሪቫይቫል የነበረበት ቦታ ነው ግን ተመልሰው ደግሞ የስተት ትምርትንም እንደዛው አፕላይ በፍጥነት ያደረጉበት ቦታ ነው ከየምራፍ ውስጥ ትንሽ ቀንጀብ ቀንጀብ አርገልናገር ጳውሎስ የላከላቸው መልእክት ላይ ገላትያ ምዕራፍ 1 ከቁጥር 7 እስከ 10 የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ ነገር ግን እኛም ብንሆን ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብኩላችሁ የተረገሙ ይሆኑ አስቀድመን እንዳል እንዲሁ አሁንም ደግሞ ዳግመኛ እላለሁ ከተቀበላችሁት የተለየ ወንጌል ቢሰብኩላችሁ የተረገሙ ይሁኑ ሰውን ወይስ እግዚአብሔርን እሺ ያሰኛለሁ ወይስ ሰውን ደስ ላሰኝ እፈልጋለሁ ያለ ጥያቄ ምልክት ያረጋል አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ ገብቶሻል ጳውሎስ ስለ ሰው አይደለም ይገድ ስህተት ትምህርት እንዳይገባ እዚህ ጋር ሰው ይቀየመኛል ዘመድ ይቀየመኛል አይደለም አሁን እኮ እኛ ሞተን አሁን ለህዝቡ እንዲስናገለግል ከህዝቡ የሚሰጠን ፊድባክ ጥሩ አይደለም ገባሽ ሰውን በተሰሚ ቋት ሰሪም እንደዛ አይነት ነገር እግዚአብሔርን ግን ከሰማሽ ለእግዚአብሔር የሚታዘዝ ሰው ይሄንን ነገር ለሰው መንገር አለበት ለእውነት ሰው እስከ ሞት አሳልፎ ተሰጥቷል ሐዋርያቶች እና ይሄንን ጻፈላችሁ እኔ ለሰው አይደለም እግዚአብሔር ነው የሰማሁት ይሄ ነገር ስለተት ነው ያለ ነው ምክንያቱም ቁጥር 6 ላይ ገብተን ነው ያለን የሰው የሆኑ ሰዎችም ደሞ አሉ ያመኑ ሆኖ ሰው እንዳይከፋው ብሎ የሚያደርጉ ምራፍ 2 ሌላም ብብልሽ ከቁጥር 5 ላይና 16 ላይ ያለው የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛም ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ህግን ተው አይጣበቅባችሁ ኢየሱስን ከያዛችሁ ህግ ምንም የሚባል ነገር ዋጋ የለውም ይላል ነው የተናገረ ያለው እንደዚሁ ምራፍ 3 ላይ እንሄድ ከቁጥር 1 እስከ 5 የማታስተውሉ የገላትያ ሰዎች ሆይ በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ ጥያቄ መልክት ያለ ይሄን ብቻ ከእናንተ እንደማረወዳሉ በህግ ስራ ነው ወይስ ከእምነት ጋር በሆነ መስማት ነው መንፈስ ነው የተቀበላችሁት ብላውንም ይጠይቃል እንግዲህ የማታስተውሉ ናችሁ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ በእውኑ ከንቱ የሆነ እንደዚህ ያለ መከራ በከንቱ ተቀበላችሁ ሆነ እንግዲህ መንፈስ የሚሰጣችሁ በእናንተ ዘንድ ተአምራትን የሚያደርግ በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት ነው ይወጥሻል በስጋ በስራ ያምኑ ነበር በሕግ ያምኑ ነበር ስቲል ምክንያቱም ያደጉበት ነው አሁን ሰው እኮ የተቸገረው ያደገበት መልቀቅ እውነት ይያለት ክርስቶስ ይያለት ና ወደኔ ይያለ ያደገበት ፍርሃት ግን ወጥሮ ይዘዋል ጳውሎስም ይሄንን ነው ይያላጭ ያለው ምራፍ 4 ላይም ያለውን ላንብብልሽ ምራፍ 4 ከቁጥር 7 እስከ 10 እና ቁጥር 19 ላይ ያሉት ላንብብ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህ ልጅም ኮንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ነገር ግን በዚያ ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባህሪያቸው ናችሁ ተገዛችሁ አሁን እግዚአብሔርን ስታውቁ ይልቁንም በእግዚአብሔር ስትታወቁ እንደገና ባህሪያዎች ናችሁ ዳግመኛ ለዛ ልትገዙ ተወዳላችሁን ቀንን ወርን ዘመንን አመትንም በጥንቃቄ ትጠብቃላችሁ
አይገርም? ልጅ ነህ፣ ባሪያ አይደለህም። ከአባትህ ጋር ሪሌሽንህ በቃ ቅርብ ነው እያለ እየለመናቸው ነው። እና የሚያሳዝን ነው የጳውሎስን እንትን ስታየው። ምዕራፍ 5 ላይም ከአንድ እስከ 7 ያለውን ላንብብልሽ። በነፃነት ልንኖር አለ ክርስቶስ ነፃ ወጣ። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁ። ሕግንም ሁሉ እንዲፈጽም ለሚገረዙ ሁሉ ለእያንዳንዱ ደግሞ እመሰክራለሁ፣ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ በመገረዝ ቢሆን መገረዝም ቢሆን አለመገረዝ አይጠቅምምና። ለመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ ይላል። ቁጥር 12 ላይ ደግሞ የሚያውኳችሁ ይቆረጡ፣ እንኳን አይደለም መገረዝ ይቆረጡ። 18 ላይ የስጋ ስራ የተገለጠ ነው ካለ በኋላ ቁጥር 1 ላይ መለያየት፣ መናፍቅነት፣ ምቀኝነት የሚለው ነገር አለ። አሁን መናፍቅነት እንግዲህ በስጋ ስራ ነው። አሁን የስጋ ሀሳብ ከመጣ ሰውን ኢትስ ኦኬ ይመቸው በሰው እንሂድ ካል ያ መናፍቅነት። ለእግዚአብሔር ስትቆሚ ግን ሰውን ማሰብ የለብሽ እና ይህንን ነው እያለ ያለው። ምዕራፍ 6 ላይ ቅድም ያልኩሽ አለ። ምዕራፍ 6 ከቁጥር 12 ላይ እና 15 ላይ ያለው ላምብ በስጋ መልካም ሆኖ ሊታዩ የሚወዱ እቺ ቬሪ ኪ ነች ለሰዎች ማለት ነው። በስጋ መልካም ሆኖ ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏቸው፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ። 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ቢሆን ወይም አለመገረዝ አይጠቅምም። አሁን በስጋ ከሰዎቹ ጋር ለመወደድ ገብቶሻል። ከሰዎቹ ጋር ከነበራቸው አይደለም እንዲዘው የመጡት ጋር ለመመሳሰልና ሰው እንዳይቀየም ስለሚወዱ ተገረዙ ይሏቸው። ግን ጳውሎስ በኋላ የሚያመጣውን ችግር አውቆ ነው ያቺን ስህተት ቶሎ እንድትቆም በጣም የታገለው። እንዲያውም ታስታውሽ ከሆነ ኃይለ ቃል ሁሉ ተጠቅሟል። ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ እስቲ ላንብበው። እሱን ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። ይህ ኃይለ ቃል ነው። አንድ ሐዋርያ እንዲያውም እንዲናገራል ብለሽ አታስብ። እንዲያውም ጌታ ኢየሱስ ክርስቶስም እኮ ተናግሯል። ዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው። በበጎች በር ማይመጣ በእኔ ማይመጣ ማለት ነው። በበጎች በረት በኩል በቀጥታ በበሩ ማይመጣ እሱ ምንድን ነው አለ? ሌባ ነው። ዮቶሻ ስለ እግዚአብሔር ቀንተሽ አንዳንድ የምትናገር እግዚአብሔር ሞቲቬሽን ያያል። እና ስህተት ትምህርትን በጣም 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 እየተዋጉ ነው ሐዋርያቶች የተውልን። ቆላሲያስ ላይም አለ እንደዚሁ ጳውሎስ የጻፈው። ቆላሲያስ ምዕራፍ 2 ከቁጥር 1 እስከ 8 ያለውንም ላንብብ። ስለ እናንተ በሎዶቅያም ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ መጋደል እንዳለኝ ልታውቁ ወዳለሁ። ልባችሁ እንዲጸናና በማስተዋል ወደሚገኝ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁን በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ። ምስጋና ይብዛላችሁ፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግኖ እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳያታላችሁ፣ ወደ መጀመሪያ እንዳይወስዷችሁ። በክርስቶስ በሆነው ነገር ብቻ ስር እየሰደዳችሁ ደጉ፣ ሌላ ነገር ሲመጣ አትቀበሉ ነው እያለ ያለው እዚህ ጋር። 16 እስከ 18 ያለው ደግሞ ላንብብልሽ። እንግዲህ አለ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባቸው። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትህትናና የመላእክት አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አምሮት በከንቱ እየታበየ ማንም አይፍረድባቸው። ይሄ እኮ የሚገርም ነገር ነው። ማንም ሊፈርድባቸው አይችልም በበፊቱ እና የሚደንቅ ነገር ነው። ቅድም እንዲያውም ያዕቆብን በመልእክቱ የጻፈውን ጠቆም አድርጌ ባልፍ ደስ ይለኛል።
የሚገርም ነው የሚገርም ነው የሚገርም ነው። አራቶች ለኛ አይደፉልን ነገርና ሰዎች ካስተዋል መመለስ ይችላል። ጊዜው አለ መመለስ እንችላለን። እና አንድ ክፍል አንብብ። ሁለተኛ ጢሞቴዎስ ጳውሎስ ሁለተኛ ቆሮንቶስ ላይ ጳውሎስ የጻፈው ነው። ለእነርሱም ይላል የእግዚአብሔር የክብር ወንጌል ብርሃን እንዳያበራላቸው ለአሁኑ ዘመኖች ማለት ነው። ይሄ በቀጥታ አሁኑን ነው። የእግዚአብሔር የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ። ሀሳብን ነው የሚያሳውረው፣ እንዳያነቡ እንዳይረዱ። እና የዚህ ዓለም አምላክ የሚባለው ሚስጥር ሰው ከገባው ይነቃል ይመስለኛል፣ አይምሮን እንዴት እንደሚይዝ እና ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ነገር ግን አለ ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላቸው ደግሞ ሐሰተኛ አስተማሪ ይሆናሉ፣ እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ አሾልከው ያስገባሉ። ኑፋቄ ማለት መናፍቅ አሁን የሚባለው አሾልከው ያስገባሉ፣ ጌታን ክደው ማለት ስላመኑ ሰዎች ነው። እዚህ ጋር ይጻፋል ጌታን ይክዱና ንፋቄን አሽልኩ ያስገቡባቸዋል። ስለዚህ ተጠንቀቁ። ማንኛውም አስተማሪ አስተማሪ አይደለም፣ ማንኛውም ነቢይ ነቢይ አይደለም እያላቸው ነው ያለውና መጽሐፎቹን ስናያቸዋለን፣ ወደፊቱ እናያቸዋለን። ተገልጠውልኝ ነው የሚለው ነቢይ ነኝ ብለው ነው የጻፉት። እና ለትውልድ የገባው ስህተት በዚህ ነው ብዬ የማምነው። ሌላው እንዳልሽኝ ቤተ ክርስቲያን ከሐዋርያቶች በኋላ የነበረችው ቤተ ክርስቲያን በታሪክ ያለውን የምንፍቅና ብናየም ጥሩ ነው። ምንድን ነው ሮም ላይ ማዕከል አድርገው አራቱ ቤተክርስቲያኖች በአራቱ ማቅጣጫ የነበሩት ለምሳሌ በኤፌሶን፣ በቁስጥንጤንያ፣ በእስክንድሪያ እና የሮም ማዕከል አድርገው ከሐዋርያቶች በኋላ ማለት ነው። የሆነ ስህተት ሲገባ ሲሪየስ ነበሩ፣ በጣም ሲሪየስ ነበሩ። እንዲሁ በቀላሉ ኢትስ ኦኬ የሚሉ አልነበሩም እንደ ዛሬ ዘመን። እና ስህተቶች ይገባሉ። በሁለተኛው ክፍለ ዘመን ገብቷል ጳውሎስ ሳምጢን የተባለ በክርስቶስ ላይ ልዩ ትምህርት አምጥቶ ብዙ እንትን አድርጎ ነበር። ግን በዋናነት የሚታወቀው የመናፍቅ አለቃ የሚባለው ዛሬ በዓለም አብያተ ክርስቲያን ታሪክ ውስጥ ያለው የእንትና ነው፣ የአሪዮስ ነው። አሪዮስ የሚገርም ነው። የሱ እስካሁን እንዲያውም አሉ አይደል፣ እሱ የዘራው አሉ። በተለያየ እምነት ውስጥ ስታይ በስላሴ የማያምኑ ማለት ነው። እና በኒቅያ ምንድን ነው የተደረገው ጉባኤ? መጀመሪያ ነገሩት አልሰማ አለ። ከዛ በኋላ ስብሰባ ሊያደርጉ በኒቅያ ቀን ተቆረጠ። 318 ሃይማኖት አባቶች ነው እዛ ላይ ተገኙት። 318 ተገኝተው አያሌ ቀን ነው የተከራከሩት ነው የሚለው። ትምህርተ ስላሴ ላይ ነው የተማርኩት። እና ረቱት። አትናቴዎስ የሚባል የእስክንድሪያ ጳጳስ እሱ ነው የረታው። አሁን እነኚህ ታሪኮች በኢትዮጵያ ምናልባት አድማጮቻችን ይህን ኢንፎርሜሽን ከፈለጉ በኢትዮጵያ አብያተ ክርስቲያናት ታሪክ መጽሐፍ ውስጥ የተጻፉ ናቸው። በትክክል የት ማግኘት ይችላሉ? አሁን ይህን መጽሐፍ ይህን ታሪክ የቤተ ክርስቲያን ታሪክ ይባላል። ታሪክ ማጥናት የሚፈልጉ ሰዎች የቤተ ክርስቲያን ታሪክ የሚባል ተይዞ ቁጭ ያለ ታሪክ አለ። የአትናቴዎስ ታሪክ ማለት ለብቻው የቤተ ክርስቲያን ታሪክ እና ሌላ ታሪክ ጸሐፊዎችም ራሱ የኢትዮጵያ ታሪክ ጸሐፊዎች አሉ። እነሱ የጻፏቸው ዛሬ እንግዲህ ተመልካቾቻችን በዛሬው ፕሮግራማችን መናፍቅ ማን ነው የሚለውን በእግዚአብሔር ቃል አይተናል። በሚቀጥለው ፕሮግራማችን ደግሞ የክርስቶስ ሳምራ ገድል እንመለከታለን። እስከዛው እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ጤና ይስጥልኝ።